የሳጀ ፖሊቴክኒክ ኮሌጅ የሰው ኃይል ልማት የኢንዱስትሪ ኤክስቴንሽን እና የቴክኖሎጂ ሽግግር የስልጠና ትኩረት መስኩ በማድረግ በመደበኛ በማታና በቅዳሜና እሁድ መርሃ ግብሮች ያሰለጠናቸውን 217 ሰልጣኞችን አስመርቋል። ከተመራቂዎች መካከል 120 የሚሆኑ ሴቶች ናቸው። የሳጀ ፖሊቴክኒክ ኮሌጅ ዲን አቶ ሙላቱ ጎጃም በመረቃ መርሃ ግብሩ ላይ እንዳሉት ኮሌጁ በ2007 ዓ.ም ተመረተ። በወሰን የሰው ኃይልና ግባት ስራ የጀመረ ሲሆን ዛሬ ላይ የሰው ኃይልና ግባት በማሟላት ወደ ተሻለ ደረጃ በማደግ ላይ ይገኛል። ለዚህም ለየም ዞን አስተዳደርና ለሌሎች ባለድርሻ አስተዋጽኦ ምስጋና አቅርበዋል። መመረቅ ብቻውን ግብ ሳይሆን የመጀመሪያው ምዕራፍ ነው ያሉት የኮሌጁ ዲን አቶ ሙላት ተመራቂዎች በሰለጠናችሁበት ሙያ በመሰማራት የቀጣዩን ህይወት ምዕራፍ የምትቀጥሉበት ነው ብለዋል። በተመረቃችሁበት ሙያ ወደ ስራ መስክ በመግባት የቀጣዩን ህይወት ጉዞና የእድገት መስላል የምትቀጥሉበት ሲሆን ኮሌጁም ሁሌ ከጎናችሁ መሆኑን እያረጋገጥኩ የየም ዞን ዋና አስተዳዳሪና የሳጃ ፖሊቴክኒክ ኮሌጅ የስራ አመራር ቦርድ ሰብሳቢ አቶ ሳሙኤል ገብረ ሚካኤል ኮሌጁን እየመራ ያለው ቦርድ ተገቢውን ድጋፍ በማድረጉና ከክልሉ መንግስት ጋር በመቀናጀት ሰፊ ስራ በመስራት ሳጃ ኢንዱስትሪያልና ኮንስትራክሽን ኮሌጅ የፖሊቴክኒክ ደረጃ እውቅና አግኝቷል ብለዋል። በአሁኑ ሰዓት ደግሞ በአዲሱ ክልል እንደዚሁ ባለፈው አመት ባደረግነው እንቅስቃሴ ስታንዳርዱን በማሻሻል በ2015 ወደ መጨረሻ አካባቢ ላይ ወደ ፖሊቴክኒክ ኮሌጅ ያደገ ስለሆነ ይህም የዛሬው ተመራቂ ልዩ እጥፍ ደስታ እና ትልቅ ተስፋ ያጫረ ስለሆነ በድጋሚ አሁንም እንኳን ደስ አላችሁ። ተመራቂዎች በዞኑ ያሉትን ጸጋዎች በማወቅ ከሰለጠናችሁት የሙያና የክህሎት መስክ ጋር በማዋሃድ በቀጣይ ዘመናችሁ ውጤታማ ስራ በመስራት ራሳችሁንና ማህበረሰባችሁን መጥቀም ይኖርባችኋል ሲሉ አሳስበዋል። በህዝብ ውስጥ ያሉ ችግሮችን በእውቀትና በክህሎት የምትፈቱ መሆን አለባችሁ ሲሉም መልእክታቸውን አስተላልፈዋል። ዋና አስተዳዳሪው በህዝብ ውስጥ ያሉ ችግሮችን በክህሎት በእውቀትና በመልካም ስነ ምግባር በስትራቴጂና በታክቲክ እየተመራችሁ አስፈላጊውን ለውጥ እንደምታመጡ ሙሉ በሙሉ የዞኑ መንግስትና የሳጃ ፖሊቴክኒክ ኮሌጅ እምነት አለው። የማዕከላዊ ኢትዮጵያ ክልል ቴክኒክና ሙያ ትምህርትና ስልጠና ቢሮ ምክትል ኃላፊና የዕለቱ የክብር እንግዳ አቶ ሰለሞን ፈርሻ የቴክኒክና ሙያ ስልጠና ዘርፍ ብቁ የሰው ኃይል በማፍራት ለሀገር እድገት ከፍተኛ ሚና እየተጫወተ ይገኛል ብለዋል። አክለውም ቴክኒክና ሙያ ተቋም የበርካታ ስራ ፈጣሪዎች መፍለቂያ በመሆኑ ተመራቂዎች ስራን ባለመናቅ በሰለጠኑበት መስክ በመሰማራት ራሳቸውን መጥቀም እንዳለባቸው ተናግረዋል። በመሆኑም ተመራቂ ሰልጣኞች መመረቅ ላቅ ላለ ኃላፊነት ራስን ማዘጋጀት ነውና ቀጣዩን የህይወት ምዕራፍ በብቃት መሸከም እንደሚኖርባቸው አስገንዝበዋል። በኮሌጅ ቆይታቸው ያገኛችሁትን እውቀት ወደ ተግባር መቀየር ትችሉ ዘንድ ያሉ አማራጮች ሁሉ በመጠቀም ማለትም በግል ስራ በመፍጠር በኢንተርፕራይዝ በመደራጀት እና ሌሎችም አማራጮችና እድሎች በማየት ወደ ስራ በመግባት የቀጣይ የህይወት ጉዟችሁ ልታሳምሩ የቀጣይ ዕጣ ፈንታችሁ ልትወስኑ ይገባል። በኮሌጁ የስልጠና ቆይታቸው ባስመዘገቡት ከፍተኛ ውጤት ተሸላሚ ኤልዳና ሳሃሊና አዲስ ዓለም አለሙ ከኮሌጁ ባገኙት ሙያና ክህሎት የራሳቸውን ስራ ፈጥረው በመስራት ለሌሎችም ጭምር አርአያ የመሆን ህልም እንዳላቸው ተናግረዋል። ሳጃ ፖሊቴክኒክ ኮሌጅ የተመሰረተው በ2007 ዓ.ም ሲሆን 2015 ዓ.ም መጨረሻ ነው የፖሊቴክኒክ ኮሌጅና እስከ ደረጃ 5 የሚያሰለጥንበትን እውቅና ያገኘው።